بسم الله، الحمد لله، والصلاة والسلام على رسول الله. كمطو حديث سبا هلتنياون ان ملكتالن عن ابن عمر رضي الله عنهما. عبد الله بن عمر بن الخطاب هلتم صحابو چناتشو اباتم لجم الله يزن الله تشونا قال انديه لنال قال رسول الله صلى الله عليه وسلم يا الله سبحانه وتعالى ملكتنيا انديه بلوالو لال ما زال الرجل عند سو اي وقدم يسأل الناس سون كملمن يسو اج كمايت سون كمت ايك اي وقدم الدنيا على ما ويتكما تكمن مالتنو حتى درس يأتي يوم القيامة كزي سراوس كالتو قطبنا وليم بزيسك قطل درس يقيامة التي متال ليس في وجهه በዛ ሰው ፊት ላይ የሌለበት ሆኖ ይመጣል ሙዝዓቱ ለህሚን ቁራጭ ስጋ እንኳን ፊቱ ላይ የሌለ ሆኖ ስጋው አልቆ አጥንቱ ቀርቶ ብቻ አላህ ፊት ይቀርባል ይላሉ ረሱል ሰለላሁ ዐለይሂ ወሰለም متفقون عليه بخاري እና ሙስሊም የዘገቡት ሐዲስ ነው ወንሞች እህቶች ከዚህ ሐዲስ ምን ማረው ብዙ ትምርት አለ አንደኛው በእስላም لمنا يتوجز مهونون إنا بإسلام سرطو مادر عندهم الله سبحانه وتعالى بسدتان نقر مبك آقاتن يمسر نقر إليه لمهونون يا سيال نا يسون متأيك بي بوتاو بي مسجدو سو بتسب السببات بي بوتاو يزور ميهون اندي لسطون اردون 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 يالو مزور اجيك بتان بإسلام يتوجز تقبارنو يبن ديهن دالة نبي صلى الله عليه وسلم ለተቸግሮ ዞሮ ሰው ፊትም ይሁን በየመስጂዱም ይሁን በየትኛውም ቦታ ዞሮ እርዳታ መጠየቅ ወይም እርዳታ ሊጠየቅለት የፈቀዱላቸው ሶስት አካሎች አሉ። እነዚህን አካሎች በተመለከተ ቀቢሳ ኢብኑ መኻሪቅ አልሂላሊ ረዲየላሁ ዐንሁ ባራ ሐዲስ እንዲሁም ሙስሊም በዘገበው አቡ ዳውድም ሙስሊም ዘገበውታል እንዲህ ይላል ቀቢሳ ባንድ ወቅት አለ የሰው አደራ ለሰው በሰው ላንድ ሰው እዳ ነበረበትና አበዳሪው ሲያጭራንቀው እዳውን እኔ ተሸከምኩኝና ከፈልኩለት ከዚያን እዳውን ሱ ሊከፍላል ቻለም የተበደርኩት ሰው ሲያጭራንቀኝ ረሱል ጋር መጣሁኝና ሰለላሁ ዐለይሂ ወሰለም እስኪ ዘካ ገንዘብ ካለ ስጡኝና በሰው ለሰው ብዬ የተሸከምኩት እዳ አለ መክፈል እንድችል ዘንድ ብያልኳቸው ከዛን ያላህ መልእክተኛ ቆይ ትንሽ ጠብቅ እስኪ ዘካ እስኪ መጣድርስ ብሎ አሉኝ ከዛ ዘካ ሲመጣላቸው እንዲህ ሚል ትምርት አስተማሩ ይላል ምን ይላሉ ያ ቀቢሳሉ አንተ ቀቢሳ ሆይ እነል መስአለተ ላ ተሂሉ ኢላ ለአሐዲ ሰላሰቲ እርዳታ ገንዘብ እርዱኝ ብሎ መለመን ችግር ተቸገርኩ ብሎ መጠየቅ አይፈቀድም ለሶስት ሰው እንጂ ይላሉ አንደኛው ረጁሉን ተሐመለ ሐማለተን አንድ ሰው የሰውን እዳ የተሸከመ ለሰው ዋስ የሆነ ለሰው ላይ ያለውን ችግር ለማቃለል ብሎ እዳ ውስጥ የገባ ሰው ፈሐለት ለው المساله حتى يصيبها ثم يمسك يتبدرون بدر ለሰው ብሎ يتبدرون بدر እስኪ ከፍለ ድረስ መጠየቅ ይፈቀድለታል ከከፈለ በኋላ ግን ከለመናው መታቀብ አለበት ይላሉ አንደኛው ይሄ ነው ሁለተኛው ረጁሉን አሳበት ወጃኢሐቱን እጅታሐት አንድ ሰው አደጋ ደርሶበት ሰው ሰራሽ አደጋ ሊሆን ይችላል የተፈጥሮ አደጋ ሊሆን ይችላል ንብረቱን አወደመ በጎርፍ ሊሆን ይችላል በእሳት አደጋ ሊሆን ይችላል በጦርነት ሊሆን ይችላል በሆነ ችግር ብቻ በጣም ለችግር ጥሩ ኑሮ ይኖር የነበረ ሰው ወይም መጠነኛም ኑሮ ይኖርበት ሰው አደጋ ደርሶበት ንብረቱን እንዳለ ካወደመበት فحلت له المساله حتى يصيب قواما من عيش ملمن يسيفقدለታል መቋቋሚያ እስኪያገኝ ድረስ ብቻ ነው እንጂ የነበረውን የድሮ ሀብቱን እስኪመልስ አይደለም አይደለም መቋቋሚያ እስኪያገኝ ብቻ ይላሉ ሁለተኛ ሰው ይሄ ነው ሶስተኛው መለመን ሚፈቀድለታል ወረጁን አሳበቱ ፋቀቱን ድህነት በጣም እጅግ በድህነት አረንቋ ውስጥ የገባና ድህነት አላንቀሳቀስ አላፈናፍን ያለው ሰው መለመን ይፈቀድለታል ይህን ድህነቱን ደግሞ እሱ ራሱ ደሃነኝ ተቸግር ያለው ብሎ ስላለ ብቻ አይደለም حتى يقول ثلاثه من ذوي الحجاء
በጣም አዋቂ ምን ቀውሚ ከራሱ ቤተሰቦቹ ከቤተ ዘመዶቹ ከቅርብ እሱን ከሚያውቁት ሰዎች ውስጥ ሶስት ጠንካራ የሚባሉ አስተዋይ ናቸው ኢማን አላቸው ፍትሃዊ ናቸው አያዳሉም የሚባሉ ሰዎች እነተም ከሌ ለቀድ አሳበት ፉላንን ፋቃ እከሌን በጣም እጅግ ሚለበልብ በጣም ከባድ የሆነ ድህነት ገጥሞታል ብለው ከመሰከሩለት ይህ ሰው መለመን ይፈቀድለታል እስከመች فحلت له المسألة حتى يصيب قواما من عيش لنورو مقواقاميا اسكاغن يدرس ملمن يفك أدلتال عالو انجي حابتا مسكونا دلم نورون إلتاو هو تشقرون من فتابت نقر اسكاغن يدرس بيتشا ملمن يفك أدال عالونا يا قطرمي لانا مسألش على ملوتال يا قبيسالو أنت قبيسهوالو فما سواهن كنزيك سوست مكناتوش وجه يمدرق لما نالو يأكلها سحت يأكلها صاحبها سحتا وانجلنو لما نيو يميبلاو يميتتاو هلو وانجلنو ميهنبت يلالو رسول صلى الله عليه وسلم سلزيون دمو تهتوش كلمان الله يتبكن يسون اجي كمات الله يتبكن السلام هلو يستمرو كأنما تاسرتاتو تراتو قراتو منور اللباتو نجي يسون اجيات كجلو يسون نبرتات كجلو سو برداني بسدتاني باقزن اتبالو هلو الله نمستلمنو ستكجلو راسن براسي چيي ليلاون مردات انديت اچلالو يمين مورال ينو ራቾ እንጂ ሰው እንዴት ይረዳኛል አትበሉ በእነዚህ በሶስት ምክንያቶች ብቻ መነመን የሚፈቀደው ከዚህ ውጭ ግን ያው በቀደሙ ሐዲስ ነብዩ ሰለላሁ በዛሬው ሐዲሳችን ማት እንደነገሩን የቂያማ ቀን ፊታችን ስጋችን በሙሉ አልቆ ባጥንታችን እንድንቀር የሚያስደርግ ወንጀል ስለሆነ ከልመና እንታቀብ ለም ውጭ ወደ ሜዳ ላይ ወጡ ለማኞችን ልምድ ሆነባ ሳይቸግራቸው ልምድ ሆነባቸው የሥራ ዘርፍ አድርገው የነም ይለምኑ አካሎችን ወደ ቤታቸው መለስና ቤት ካች ወደ ሱቅ ወደ ሜዳ ሳይወጡ የመርዳት ግዴታ በእኛ ላይ አለ አካለስን ኩላል የሆኑ የተቸገሩን ህብረት ሰው ማቀፍና መርዳት አለበት እንጂ ሜዳ ላይ ወጥቶ እንዲለምኑ እድሉ ግልጽ ሊሆን ሊከፈታ ይገባም መርዳቱና ማገዙ ግን ሁሉም በእያለበት ቦታ ችግርተኞችን እንደ ቤተሰብ እንደ ሰፈር እንደ እድር እንደ ማህበር ተደራጅቶም ይሁን ሊረዱ ይገባል ሜዳ ላይ ወጥቶ መለመን ግን ህዝብ ፊት ቆሞ መለመን ወንጀል መሆኑ ሊታወቅ ይገባል በሶስት ومكيناتوش كانوا بستكر بسمانو من سراسو الله درغن وصلى الله وسلم على نبينا محمد وعلى آله وصحبه